ሰላም ሰላም፣ እንዴት ናችሁ ተማሪዎች? በዛሬ ትምህርታችን ዲተርሚኔሽን ኦፍ ፎርሙላ እናያለን። ፎርሙላ ግኝት፣ ሁለት አይነት ፎርሙላዎች አሉ። አንደኛው ሞለኪላር ፎርሙላ እና ኢምፒሪካል ፎርሙላ። ሞለኪላር ፎርሙላ ደግሞ ምን ማለት እንደሆነ፣ ኢምፒሪካል ፎርሙላ ምን ማለት እንደሆነ እንይ። ሞለኪላር ፎርሙላ ሾውስ ዘ አክቹዋል ነምበር ኦፍ አተምስ ኦፍ ኢች ታይፕ ኦፍ ኤለመንት ፕሬዘንት ኢን ኮምፓውንድ። ይህ ማለት ወይም ሞለኪላር ፎርሙላ የሚባለው በውህድ ውስጥ ያለው የእያንዳንዱ የኤለመንት መጠን ምን ያክል እንዳለ የኤለመንቱን ብዛት ይነግረናል። ሞለኪላር ፎርሙላ በውህድ ውስጥ ያሉ የኤለመንቶችን ትክክለኛውን መጠን ያሳየናል። ለምሳሌ የግሉኮስ ሞለኪላር ፎርሙላ ስትኒ ግሉኮስ ሞለኪላር ፎርሙላ C6H12O6 ይሄ የሚያሳየን በግሉኮስ ሞለኪላር ፎርሙላ ውስጥ 6 ካርበን፣ 12 ሃይድሮጂን እና 6 ኦክሲጂን እንዳለ። ማንኛውም ሞለኪላር ፎርሙላ በውህድ ውስጥ ያለውን የኤሌመንቱን መጠን ወይም ትክክለኛውን የኤሌመንቱን መጠን ያሳያል። ሁለተኛው ኢምፒሪካል ፎርሙላ ነው። ኢምፒሪካል ፎርሙላ ሾው ዘ ሲምፕለስት ሬሽዮ ኦፍ ኤሌመንት ኢን ኮምፓውንድ። ኢምፒሪካል ፎርሙላ የሚያሳየን በውህድ ውስጥ ያሉ የኤሌመንቶችን ትንሹን መጠን ያሳያል። ዘ ሲምፕለስት ሬሽዮ ለምሳሌ እዚህ ጋ 6 ካርበን፣ 12 ሃይድሮጂን፣ 6 ኦክሲጅን። የእነዚህ ካርበን፣ ሃይድሮጂን እና ኦክሲጅን ትንሹ መጠን በኢምፒሪካል ፎርሙላ እናያለን ማለት ነው። ለምሳሌ ኢምፒሪካል ፎርሙላ ኦፍ ግሉኮስን እናይ። የግሉኮስ ኢምፒሪካል ፎርሙላ CH2O ይሄ ማለት የኤሌመንቶቹ በውህድ ውስጥ ያሉ የኤሌመንቶቹ ትንሹ መጠን ማለት ነው፣ ትንሹ ሬሾ። ለምሳሌ እዚህ ጋር ለስድስት ሁሉን ብናካፍል ለስድስት ብናካፍለው ካርበን 6 ለ6 1 ይሆናል፣ 12 ለ6 2 ይሆናል፣ ኦክሲጂን 6 ለ6 ኦ ብቻ ይሆናል ማለት ነው። ስለዚህ ኢምፒሪካል ፎርሙላ ማለት ዘ ሲምፕለስት ፎርሙላ ኦፍ ኮምፓውንድ እንላለን፣ ወይም የኤሌመንቱ የውህዱ ትንሹን መጠን ወይም ትንሹን ሬሽዮን የሚያሳይ ኬሚካል ፎርሙላ ኢምፒሪካል ፎርሙላ ይባላል ማለት ነው። ስለዚህ ይሄ ኢምፒሪካል ፎርሙላ ለሞለኪላር ፎርሙላ መሰረት ነው ማለት። ለዚያም ከስሙ እንደምንረዳው መሰረተ ቀመር የሚባለው የሞለኪላር ፎርሙላ መሰረት ማለት ነው። በቀላሉ ከኢምፒሪካል ፎርሙላ ሞለኪላር ፎርሙላን ማግኘት እንችላለን ማለት ነው። ስለዚህ እነዚህን ፎርሙላ ሞለኪላር ፎርሙላ ከማግኘታችን በፊት ኢምፒሪካል ፎርሙላ ማግኘት መቻል አለብን ማለት ነው። ኢምፒሪካል ፎርሙላ ከተገኘ በኋላ ወደ ሞለኪላር ፎርሙላ ማሳደግ ይቻላል። ይህንን ለማድረግ መጀመሪያ ኢምፒሪካል ፎርሙላ ካልኩሌሽንን ወይም ዲተርሚኔሽን ኦፍ ኢምፒሪካል ፎርሙላ፣ እንዴት ኢምፒሪካል ፎርሙላ ማግኘት እንደሚቻል መጀመሪያ እኔ ዲተርሚኔሽን ኦፍ ኢምፒሪካል ፎርሙላ ኦፍ ኮምፓውንድ የኮምፓውንዱን ወይም የውህድን ኢምፒሪካል ፎርሙላ እንዴት ማግኘት እንደሚቻል ከዚህ ምሳሌ ጀምረ እኔ ዋት ኢዝ ዘ ኢምፒሪካል ፎርሙላ ኦፍ ዘ ኮምፓውንድ ኮምፖዝድ ኦፍ 92.3% ካርበን ኤንድ 7.7% ሃይድሮጂን። የዚህ ካርበን 92.3% እና ሃይድሮጂን 7.7% ነው። ስለዚህ ከነዚህ ኢንፎርሜሽን ተነስተን እንዴት ኢምፒሪካል ፎርሙላ ማግኘት እንደምንችል ስቴፖችን ተከትለን እስቲ እንስራ። እዚህ ጋር ካርበን 92% ነው ማለት እንደ ግራም ነው የምንወስደው፣ ከመቶ 92.3 ግራም ማለት ነው። ሃይድሮጂን 7.7% ማለት ደግሞ 7.7 ግራም ነው ማለት ነው። የካርበን አቶሚክ ማስ 12 ግራም ፐር ሞል ነው። የሃይድሮጂን 1 ግራም ፐር ሞል ነው። ስለዚህ ሁሉም ኢንፎርሜሽን ስላለን ስቴፖቹን ተከትለን እስቲ ለማስላት እንሞክር። ኢምፒሪካል ፎርሙላ ኢምፒሪካል ፎርሙላን ለማግኘት መጀመሪያ ኮምፓውንድ ውስጥ ያሉትን የኤሌመንቶችን ሲምቦል እንጽፋለን። ለምሳሌ ካርበን በሲ፣ ሃይድሮጂን በኤች። በሁለተኛ ደረጃ ከመቶ ያላቸውን መጠን በግራም እናስቀምጣለን። የካርበንን ከካርበን ስር የሃይድሮጂን ከሃይድሮጂን ስር። ለምሳሌ ካርበን ከመቶ 92.3% ማለት 92.3 ግራም አለው። ካርበን ስር እንጽፋለን። ሃይድሮጂን 7.7
ግራም አለው ይሄንን በሃይድሮጂን ስር እንጽፋለን። በሶስተኛ ደረጃ ሁለተኛ ላይ ያሉትን የእያንዳንዱ የኤሌመንቱን መጠን ወይም ማስ ለኤሌመንቱ ሞላር ማስ እናካፍላለን። ለምሳሌ ካርበን 92.3 አለ ይሄንን ለ12 እናካፍላለን። ሃይድሮጂን 7.7 ግራም አለ ይሄንን ለ1 እናካፍላለን ሞልን ለማግኘት። በአራተኛ ስቴፕ ሶስተኛ ላይ አካፍለን ያገኘናቸው ሞሎች አሉ። ማስን ለሞላር ማስ ለእያንዳንዱ ኤሌመንት አካፍለን ያገኘናቸው ቁጥሮች አሉ። እነዚህን ለምሳሌ የተለያዩ ቢሆኑ ይሄው 7.7 ነው፣ የኛም ተካፍሎ 7.7 ነው የመጣው። ከሁለታቸው አንደኛው ትንሽ ቢሆን ለትንሹ እናካፍላለን። እዚህኛው ላይ ግን ሁለቱም እኩል ስለሆኑ ለአንዱ እናካፍላለን። 7.7 ይሄንንም የኛውንም ለ7.7 እናካፍላለን። ሁለቱም እኩል ስለሆኑ ለ7.7 እናካፍል ይሄኛው 1 ይሆናል፣ ይሄኛውም 1 ይሆናል። አምስተኛ ስቴፕ ላይ ያገኘነው ቁጥር ፍራክሽን ቢሆን ኖሮ ወይም በዴሲማል ፖይንት ያለው ቢሆን ኖሮ ሙሉ ቁጥር ለማድረግ በሆነ ነምበር እናበዛለን። ለምሳሌ እዚህ ላይ ያገኘነው 1.5 ቢሆን ኖሮ ይሄንን ሙሉ ቁጥር ለማድረግ በሁለት ብናበዛው 3 ይሆናል። ይሄኛውንም እንደዚሁ ያገኘነው ግን ሙሉ ቁጥር ስለሆነ እንዳለ እናስቀምጣለን ማለት ነው። የመጨረሻና ስድስተኛ ስቴፕ የኤሌመንቶችን ሲምቦል እንጽፍና ብዛታቸውን እንደ ሳብስክሪፕት እንጽፋለን ማለት ነው። ለምሳሌ ኤሌመንቶቹን አጠገብ ለአጠገብ አምጥተን እንጽፋቸዋለን። ካርበንና ሃይድሮጂን እናወርዳቸውና የካርበን መጠን የሃይድሮጂንን መጠን እንጽፋለን ማለት ነው። እዚህ አሁን ኤሌመንቶችን አምጥተን ጎን ለጎን አደረግናቸው። ከዚያ በኋላ እዚህ ላይ የአምስተኛ ላይ ያገኘነው ቁጥር እንደ ሳብስክሪፕት በኤሌመንቱ ስር እንጽፋለን ማለት ነው። አንድ እና አንድ ያው አንድ ቁጥር ሲሆን መጻፍ ስለማይጠበቅብን እንደዚህ ሲኤች ይሆናል። ይሄ ኢምፔሪካል ፎርሙላ ይሆናል ማለት ነው። የዚህ ጥያቄ ኢምፔሪካል ፎርሙላ ወይም ትንሹ ፎርሙላ ሲኤች ይሆናል። ይሄ ኢምፔሪካል ፎርሙላ ማለት ነው። ሁለተኛ ምሳሌ እንይ። What is the empirical formula of the compound composed of 52.94% aluminum and 47.06% oxygen? The atomic mass of aluminum is 27 and oxygen is 16. ይህን ያክል አሉሚኒየም 52.94% ማለት ከመቶ 52.94 ግራም አለ ማለት ነው። ኦክሲጅን ደግሞ 47.06 ግራም አለ ማለት ነው። ይህን ያክል መጠን ያለው የአልሙኒየም እና የኦክሲጅን ኢምፒሪካል ፎርሙላው ምን ይመስላል የሚለውን እስቲ ቅድም የተከተልናቸውን ስቴፖች ተከትለን እንስራ። አንደኛ ስቴፕ የኤሌመንቶችን ሲምቦል መጻፍን። ኦልሬዲ የኤሌመንቶችን ሲምቦል እና አልሙኒየም ኤል ነው፣ ኦክሲጅን ኦ ነው። ሁለተኛ ከመቶ ያላቸውን ፐርሰንት ወይም መጠናቸውን በግራም መጻፍ ነው። 52.94% ማለት 52.94 ግራም ማለት ነው። ይሄኛውም ኦክሲጅንም 47.6 ግራም ማለት ነው። እዚህ ጋር ሶስተኛ ደረጃ ላይ ማሳቸውን ለአቶሚክ ማሳቸው የኤሌመንቱን ማስ ለኤሌመንቱ አቶሚክ ማስ ማካፈል ማለት ነው። ይሄም ሞል ካልኩሌሽን ማለት ነው። ሞል በቀላሉ በዚህ መልኩ እናገኛለን። የኦክሲጅንንም 47.06 ለ16 ግራም ፐር ሞል ስናካፍል 2.94 ሞል እናገኛለን። አራተኛ ደረጃ ላይ ይሄ እዚህ ላይ ሶስተኛ ላይ ያገኘው ነው ለትንሹ ሞል ማካፈል ማለት ነው። አሁን ከነዚህ ከሁለቱ 1.96 እና 2.94 ከሁለቱ ትንሹ ማን ነው? 1.94 ወይም the smallest mole is 1.96። ስለዚህ ሁለቱንም ይሄንም ለ1.96 ይሄኛውንም ለ1.96 እናካፍላለን ማለት ነው፣ ትንሹን ሞል ሬሾ ለማግኘት። ይሄንን ስናካፍል 1.96 ለ1.96 እናካፍል 1 ይሆናል። 2.94 ለ1.96 እናካፍል 1.95 ይሆናል ማለት። አሁን እዚህ ጋር
አንደኛው ሙሉ ቁጥር ነው ሌላኛው ሙሉ ቁጥር አይደለም ዴሲማል አለው ማለት ይሄ ማለት 3 ሁለተኛ ማለት ነው ይሄንን ሙሉ ቁጥር ለማድረግ በሆነ ቁጥር ማብዛት ይኖርብናል ይሄንን በሁለት ብናበዛው 3 ይሆናል ይሄኛውን በሁለት አበዛን ማለት ይሄኛውንም በሁለት ነው ማብዛት ያለብን ዴሲማሉን ባበዛንበት ቁጥር ሌላኛውንም ማብዛት ይኖርብናል ማለት ስለዚህ አንድ 1.5 ባዛ በሁለት 3 ይሆናል ይሄኛው 2 ይሆናል ማለት ነው ስድስተኛ ስቴፕ ላይ እናደርጋው የኤሌመንቶቹ ሲምቦል አንድ ላይ እናመጣና አልሙኒየም እና ኦክሲጅን አንድ ላይ እናመጣና የራሳቸውን ሞል መጻፍ ማለት ነው ስለዚህ አልሙኒየምን እናመጣዋለን አልሙኒየም ስር የራሱ የሆነ ሞል አለው 2 እንጽፋለን የኦክሲጅንን እናመጣና የኦክሲጅን ሞል 3 እንጽፍ አልሙኒየም ኦክሳይድ ይሆናል ስለዚህ የአልሙኒየም ኦክሳይድ ኢምፐሪካል ፎርሙላ አልሙኒየም 2 ኦክሲጅን 3 ይሆናል ማለት በዚህ መልኩ ሞለኩል ኢምፐሪካል ፎርሙላ ካልኩሌት ማድረግ እንችላለን ቀጥለን የምናየው ሞለኩላር ፎርሙላ ነው ማለት ነው ሞለኩላር ፎርሙላን ለመስራት መጀመሪያ ኢምፐሪካል ፎርሙላ ነው መስራት ያለብን አሁን ኢምፐሪካል ፎርሙላ ስለሰራን ሞለኩላር ፎርሙላ ከዚህ ቀጥለን ሞለኩላር ፎርሙላ እንዴት መስራት እንደምንችል እናያለን።